ሳውንድ ኢፌክቶች ወይም SFX ሳውንዶች ለቪዲዮቻችሁ እንደነዚህ አይነት ሳውንድ ኢፌክቶችን ዳውንሎድ አድርጋችሁ በነፃ የምትጠቀሙበትን አንድ ዌብሳይት ላሳያችሁ። freesfx.co.uk ብላችሁ በመግባት የምትፈልጉትን ሳውንድ ኢፌክት ሰርች በማድረግ ዳውንሎድ mp3 የሚለውን በመንካት ማውረድ ትችላላችሁ። ከማውረዳችሁ በፊት ግን ዌብሳይቱ ላይ ሎጊን ማድረግ አትርሱ። ሎጊን ማድረግ አንፈልግም ካላችሁ ደግሞ እዚህ ዌብሳይት ላይ የሚገኙትን ሳውንድ ኢፌክቶች በራር ፋይል ቴሌግራም ቻናል ላይ አስቀምጬላችኋለሁ። በውስጡ እንደ ዎሽ፣ ራይዘር፣ ፖፕ አፕ፣ ግሊች እና ሻተር በአጠቃላይ 31 ሳውንድ ኢፌክቶችን የያዘ ነው። ቴሌግራም ሰርች ላይ @matania_ተድላ ብላችሁ በመጻፍ ቴሌግራም ቻናሌን ታገኙታላችሁ። ወደ ቻናሌ ከገባችሁ በኋላ ፋይሉን ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ፋይሉን ካጣችሁት ደግሞ ሰርች ላይ freesfx ወይም ደግሞ freesfx.co.uk ብላችሁ ቻናሉ ላይ ሰርች በማድረግ ማግኘት ትችላላችሁ።